Hey guys, welcome back. እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዘንላችሁ የቀረበው ደስ የሚል ፕሮግራም ነው። ፕሮግራሙ የሚሆነው ስለ ብር ነው። ስለ ኢትዮጵያን ብሮችና ኖት ኮይንሶች ነው። አዎ የኢትዮጵያ ብር ላይ ምን እንዳሉ የብሩ ላይ ያሉትን እንጠያየቃለን ወይ እንገምታለን ማለት ነው። ከፊትና ከጀርባው ላይ ያለውን ስዕሎች ነው ምናየው ማለት ነው። ሴሬና እሱን ትጠይቀናለች፣ እኛ ደግሞ እንመልሳለን እኔና ማጊ ማለት ነው። አዎ ምን ያህል ኢትዮጵያ ብር እንደምናውቀው ይፈተናል ማለት ነው። ዛሬ የምንጠያየቃቸው የድሮ ብር ላይ ሳይሆን ሪሰንትሊ የምንጠቀማቸው ብር ላይ ነው። ስለዚህ ሴሬና ትጠይቀናለች ማለት ነው። 2 minutes በኋላ ሬዲ ሆነን እንመጣለን። እሺ ተመልሰን መተናል። ጥያቄዎቻችን ከመጀመራችን በፊት ኢትዮጵያ የምትገበያይበት የመጀመሪያ ብሯ ምንድን ነበር ወይስ በምንድን ነበር የሚገበያዩበት የሚለውን እናወራለን። ኢትዮጵያ መጀመሪያ በአሞሌ ጨው ነበር የምትገበያየው እና ደግሞ በማሪያ ቴሬዛ የሚባል ሲልቨር ወይንም ብር ነበር የሚገበያዩት። አዎ የመጀመሪያ ብር እንደምታዩት ይሄንን ይመስል ነበር። አዎ ደስ ይላል። ከለሩም የሆነ ለየት ያለ ደስ ይላል። በጣም ከለርፉል ነገር ነበሩ። ደስ ይላል። ከዛ በኋላ ደግሞ እያለ እየተቀያየሩ መጡ። በእኛ ሪሰርች ያገኘናቸው እነዚህ ናቸው። እንደምታያቸው ደስ የሚሉ ነበር። 500 ራሱ ድፍን ነበር ከዚህ በፊት። ደስ ይል ነበር። እሺ አሁን ወደ ጥያቄያችን እንሄዳለን። እንጀምር። ሴሬና ተዘጋጅተናል? እሺ አዎ። ስለዚህ ጥያቄ የሚሆነው አንድ ብር ኖት ላይ ያሉት ኢሜጅ አንድ ብር ኖት ላይ ማስታወሻው አንድ ልጅ አለ። አዎ እሺ ልጅ አለ። ከጀርባው የሚመስለኝ ሜቢ አንበሳ ሊኖር ይችላል። እሺ ሌላስ? አንበሳ ማግ አንበሳ። እሺ እኔ የማውቀው ወፎች አሉ፣ የአባይ ውሃ አለ። እነዚህን አስተሳሰብ። እሺ በቃ የፊቱ ያንተ ምንድነው? የፊቱ ልጁ አለ። ከዛ ከጀርባው ደግሞ ወፎቹና ውሃው አባይ ውሃ። ልጁ ብቻ ልጁና የሚታረስ በሬ። I think በሬ exactly በሬ ሊኖር I think ልጁና በሬው ልጁ more his ከፊት ነገር ከኋላ በሬ ያረሱ። ልክ ነህ ናችሁ። ከኋላ በሬ ብቻ ነው ያለው ናት የታረሱ። ኦኬ ይሄውና እዚህ ጋር ወፎች ልክ ነህ። አባይ ነው እንዴ? I didn't know that. በሬ ያለ ናይስ። እሺ next one እናንተም ያገኛችሁት ይመስለኛል። እሺ ሁለተኛ ጥያቄያችሁ የ5 ብር ኖት። 5 ብር የ5 ብር ኖት to be honest ምንም አላስታውስም። ሰማያዊ እንደሆነ አውቃለሁ። እኔ አላውቅም። አሳይ። ቡና እንትን እያለ ቡና ሰውዬው ቡና እንትን እያለ ከዛ ሚያላለች ያቺኛ ምን እንደሆነች አላውቅም። ካንጋሩ ነገር ነች ወይ ሚያላ ቁጭ ብላ ራሱ ከለሩ ልክ ነኝ። That's good. Okay. Next one የ10 ብር 10 ብር በደንብ አስተሳሰለ። 10 ብር the color is orange ነገር red ቀይ ነገር really brown ነገር brown and orange I would say እና እንትን መሶብ ይዛ ወይ መሶብ መሰፋ I don't know ሰፌድ ይዛ አንድ ሴት ናት። ሌላ ከኋላው አላውቅም። ከፊት ውስጥ ነው። ከኋላው አላውቅም። ትገምጪ ከኋላው እንደዛ ከሆነ በሬ ላለው ሜቢ በሬ ሊኖረው ይችላል። ሜቢ አንበሳ የሚኖረው አይመስለኝም። አንበሳ እንትኑ ላይ ነው የሆነ ላይክ ከፍ አድርገሽ ስታዩ የሚታይ ይመስለኛል። በዚህ ብሩን ወደ ላይ በብርሃን ስታዩ ለዛ ይመጣ መሰለኝ አይደል? ትራንስፐረንሲ ነገር ላይ ግን አንበሳ ፊቱ ላይ ነው ያለው። የፊቱን የኋላው አይደለም። አንበሳ ፊቱ ላይም አለ። እሺ የኋላው ትራክተር አለው። መሶቧ ገጀላለ no ከጀርባው መሶብ አለች።
ከፊትም መስዋዕት ዋው እና የኢትዮጵያን ካርታ እና አንበሳ ጃኩኒ ነው እውነቱን ነው ያ የኢትዮጵያን ካርታ አለው ውስጡ እሺ next that's good so next one የ50 ብር 50 ብር light orange ነገር or ቢጫ ነገር something like that ቢጫ not orange ቢጫ እንዳለ አላስተውሰውም 50 ብር ምን ይኑረው I don't remember ግን አላቅ ገምቺ እንዴ 50 ቁጥር አለ of course ሌላ አላቅ ሌላ maybe ሰዎች or animals ምን አይነት አኒማል እንደ የቅድሞቹ አይነት አንበሳ ይኖራል አንበሳ always አንበሳ እኮ አለው ሁሉ ላይ I think ኒያላዎቹ maybe የለውም ወይ በሬ ነው maybe በሬ አለው የታረሰ ነገር ነው ወይስ እንዴ እንደሚባል ቆይ መጨረሻ ላይ ነግራቸዋለሁ እሺ በቃ እኔ እንደሱ ነው ፊቱ አንድ ሰውና ሁለት በሬ ያረሰ ልክ ነው ማለት ነው ተሻራቀው ይሄ ደግሞ የፋሲለደስ ግንብ ዋው የፋሲለደስ ማለት ፋሲል ግንብ እሺ ደስ ይላል አሁን ደግሞ ከብሮቹ የመጨረሻው የ100 ብር 100 ብር ላይ መጀመሪያ 100 ብር ስክሪን yes የአክሱም ሐውልት አለበት ነው እዚህ ጋር ላሊበላ ካለ ያቀ ምግብ ግን እኔ ወይ ደግሞ በቃ ማጠረጥሩት ነገር ነው ያለው እንትን ማጠረጥሩት ነገር ምንድነው ምንድነው የፊቱ ልክ እንደ 50 ብር ነው የኋላው አንድ ሰው ማይክሮስኮፕ ያየ ነው like መድኃኒት ይሁን or something ያ ደግሞ ትንሽ ያበባ አለ I was right የአክሱም ሐውልት አለበት የት ነው እንዴ yeah I was right አክሱም ሐውልት አለበት just the top one ልክ ይሄ እንደዚህ ነገር ሰረን እንደዚህ አይደል እዚህ ጋር ያለችው yeah this yes that one ዋው ልክ ነው እሺ አሁን ኖቶቹን ጨርሰናል አሁን ደግሞ ወደ ኮይንሶቹ እንሄዳለን ወደ ሳንቲሞቹ እንሄዳለን ሳንቲሞቹ ስንት ናቸው ስንት አላቸው አንድ ሳንቲም ድሮ ነበር ከዛ እየቀረ መጣ 5 ሆነ 10 15 አለ 10 ያለ ይመስለኛል እስቲ አውረናቸው እሺ አንድ ሳንቲም እንዴት ነበር አንድ ሳንቲም መጀመሪያ ሲጀምር በጣም ታይኒ ነው በጣም ከሁሉም ራውንድ ኦፍ አንበሳ አለ ከፊቱ ከኋላ እሺ አንበሳ ከኋላ አለ ከፊቱ አንድ ሳንቲም አላስታውስም አንድ ሳንቲም ላይ አንድ ሰው ብቻ ነው የቆመው ይመስለኛል አይደለም ወይ ደግሞ ሁለት ሰዎች ሶስት ሰዎች አይደል አንድ ሰው እስቲ እንያቸው አብረን ብናየው ሞር ያረሰ ይሄ ነገር አንድ ሰውዬ ሁለት በሬ ያለው አንድ ሳንቲም እሺ next one 5 ሳንቲም 5 ሳንቲም ላይ ስቲል 5 ምንድን ነው አንበሳ አለ obviously ከኋላው ላይ አንበሳ አለ ሁለት 5 ሳንቲም የሆነ ነገር ነው ያለው 5 ሳንቲም ላይ አንድ ሰው ብቻ ነው ያለው እና the color is different as well what color is it brownish ነገር red brownish it's golden ነገር ነው golden ነገር ነው አንድ ሰው ብቻ የሆነ ሾትገን ምንድነው የሚባለው ጠመንጃ ይዞ በቃ ነው አላስታውስም እሺ next one 10 ሳንቲም 10 ሳንቲም እንትን ናቸው ዋሊያ ምንድነው ኒያላ ነው ዋሊያ ነው ኒያላዎች አሉበት እና ከኋላ 2 3 ወይ 2 አሉ ከኋላ አንድ ኒያላ እየበላ ነው የሚመስለው አንድ ነው እሺ ከለር ምንድነው just ሳንቲም That's the same color no yeah you sure አንድ ሳንቲም ሲልቨር ነገር ነው
እሺ ስለዚህ ይኸው 10 ሳንቲሙ you're right አሁን ደግሞ ምን ብዙ መስፈኝ ነበር 25 ሳንቲም is silver አንበሳ አለው ከፊቱ ደግሞ ጋዜሎች እንትኖች ኒያላ አለበት ኒያላ ይመስለኝ ሰዎች ነው ያሉት አራት ሰዎች ነው ያሉት ሜቢ አይደለም ሁለት ሰዎች እንደዚህ ያያዙ how ልክ ነህ ሴትና ወንድ ናቸው እሺ next one 50 ሳንቲም እንዴት ነበረ ሲልቨር ነው ይሄ ትንሽ ተለቅ ይላል ከሁሉም አራት ሰዎች ነው ያሉት አንበሳ ነው ማስታወሰው አራት ሰዎች አሉ ተያይዘው በሬ አለበት ቆይ 50 ሳንቲም ምን አይነት ነው 50 ሳንቲም እስቲ ካላችሁ እስቲ አውጡትና እዩት ምን አይነት ነው ሶስት ናቸው አይደሉም ወይ ሁለት ናቸው አይደሉም ወይ አምስት ብዙ ነው አስተሳለኝ አምስት እንደዚህ ተያይዘው ነገር ነው የሚሄዱት እነዚህ አምስት ተያይዘው እጃቸውን ወደ ላይ ናቸው እሱ እውነትህ ነው ግን የያዙት እንደ እንትን like weapons okay 50 ሳንቲም እስቲ ነው ይኸው ማጭድ አለ እንትን አለ ብቻ ብዙ ነገር አለ ወደ ቀጣዩ ደግሞ ጥያቄ እንሂድ የመጨረሻው ደግሞ አንድ ብር ሳንቲም አዲሱ የተቀየረው ማለት ነው ታስቶሽ አንድ ብር ሳንቲም ላይ ምንድነው አንድ ብር ሳንቲሙ ላይ አንበሳ አለ እስለር በዲፈረንት ከሁሉም ሁለት አይነት ቅርጽ ነው ያለው ሳንቲሙ ውጪ ጎልደን ነገር ውስጡ ሲልቨር አይደል I think so yeah ምንድነው ያለው ለምን ውጪ ሲልቨር ውስጡ ጎልደን ነው አይደል no ውጪ ጎልደን ውስጡ ሲልቨር no it's the other way እንዳረግ ነው okay it's fine ምን እንዳለው አላስታውስም ከፊቱ አንድ ብሩ ላይ እንትን ነው ያለው ምንድነው የሚባለው ሚዛን exactly ሁለት ሚዛን አንተ ረምታቃቸዋል ሚዛን አለው ከኋላ ደግሞ አንበሳ ነው ያለው እሺ ስለዚህ የዛሬ ቪዲዮ ይሄንን ይመስል ነበር ከሴሩ ጋር ሴሉ ይሄን ይመስል ነውና እንደወደዳችሁ ተስፋ እናደርጋለን የዛሬ ቪዲዮ ያዘጋጀንላችሁ ይሄን ይመስል ነበር big thumbs up if you like the video yes please subscribe ማድረግም እንዳትረሱ ኮሜንትም ሼር ማድረግ እንዳትረሱ አዲስ ለሆናችሁም subscribe button ወደ እኛ ተቀላቀሉ እና notification bell on አድርጉ ወደ አዲስ ቪዲዮ ስንለቅ ወደ እናንተ እንዲደርሳችሁ ስለዚህ ሁሌም እንደምንለው love peace unity ከኛ ነው የሚጀምረው ከሌላ ሰው ጋር በገም ያለን እንለያያቸዋለን እንጨርሳለን ቻው